ዛሬ ደግሞ what are the criteria of good research ማለት ምን ያለ ስለዚህ አንድ ሪሰርች አሪፍ ነው ጥሩ ነው ለማለት ምን ምን criteriaዎች ማሟላት አለበት የሚለውን ያለ እንግዲህ so አንደኛው the purpose of the research should be clearly defined and common concepts can be used መደረግ አለባቸው እንግዲህ አንደኛው የሪሰርች purpose ምንድነው አላማው ምንድነው የሚለው ነገር that is clearly expressed clearly defined መደረግ አለበት የሪሰርች አንድ ጥናት እንግዲህ ብዙ ጥናት ሰራት በቅርቡ ለዚህ የተሰራ አንድ ጥናት በቅርቡ that is የአዲስ አበባ ከተማ አስተዳደር ያስጠናው ጥናት ነው ወደ አዲስ አበባ ከተለያዩ ቦታዎች ሰዎች እየገቡ ነው የሚለው ጥናት ሰው የዚህ ጥናት አላማ ምንድነው አሁን ሶ አላማው ምንድነው የሚለው ነገር ኤክስፕረስ ሊደረግ ይገባል በወቅቱ ማለት ነው ወደ አዲስ አበባ መግባት ምን ችግር ፈጠረ ምን ነገር መጣ ብቻ ዳስ ክሊሊ ዲፋይንድ መሆን አለበት ኤን ኮመን ኮንሰፕትስ ካን ቢ ዩዝድ መደረግ አለባቸው እነዚህ ኮመን ኮንሰፕትስ ሲባል ማንኛውም የሰው ልጅ ዳስ ጀጅ ማድረግ የሚችላቸው ነገሮች እነዚህ ሂደቶች ኤክስፕረስ መደረግ አለባቸው ከዚህ በመቀጠል ደግሞ ታዲያ ሁለተኛው the research procedures should be described in sufficient detail now research procedures እያንዳንዷ procedure ማን ምን እንደሰራ እያንዳንዷ ከዳታ ጋዘር ጀምሮ ከፕራይመሪ ዳታ ከሰከንደሪ ዳታ ጋዘር ጀምሮ ፕሮብለሙን clearly define ከማድረግ ጀምሮ each by each research problem should be clearly defined መደረግ አለባቸው the another one is the researcher should report the research with a complete frankness እውነታን ፒስት አድርጎ ሪፖርት መደረግ አለበት ማንንም ተፈርቶ ማንንም ፈርቶ ሪፖርቱ ሪሰርቹ ሪፖርት ሳይደረግ መቅረት የለበትም ስለዚህ the researcher should report the research with complete frankness ነው ሪሰርች ያደረገው ሰው ያለምንም ፍራቻ ያለምንም ስጋት እውነታን መሰረት አድርጎ ምን ማለት አለበት ሪፖርት ማድረግ አለበት የሆነ አካል ፈርቶ የሆነ የገቨርንመንትን አካል ፈርቶ ሪሰርቹ ሪፖርት ሳይደረግ መቅረት የለበትም ሶ አንደኛው ጉድ ሪሰርች ለመባል ይሄ ነገር መሟላት አለበት ማለት ነው ሶስተኛው ደግሞ ማነው አራተኛው ደግሞ methods of analysis should be appropriate so analysis ሰራባቸው ሜትሮች በምን አይነት ሜትር ነው የተደረገው እነዚህ ሜትሮችስ ከዛኛው ከሪሰርቹ ጋራ ይሄዳሉ አይሄዱም የሚለው ነገር በደንብ መታየት አለበት ስለዚህ the methods of research used should be appropriate መሆን አለባቸው ማለት ሪሰርች ሜትሮቹ የተጠቀምንባቸው ሜትሮች ምን መሆን አለባቸው appropriate መሆን አለባቸው ነው በቃ ወሳኝ ነገር ነው ይሄ ነገር that's ወሳኝ ነገር ነው ሌላኛው the validity and the reliability of the data should be checked and checked carefully መደረግ አለበት ምን ነው the validity and reliability እውነታ ነው ወይ የተሰበሰበው ዳታ ታስ እውነታ ነው ወይ ወደ አዲስ አበባ አብራቸው ለሚለው 60% ከአማራ ነው ወይ አብራቸው እስከዚህ ነው የሚለው ነገር እውነታ ነው ወይ የሚለው ነገር ማለት ነው ሌላኛው ነገር ስለዚህ the validity and the reliability of the data should be checked carefully unless it doesn't work that research is not good that is just a fake ስለዚህ አንድ ሪሰርች ጉድ ለመባል እነዚህ ሜትሮች ማጠቃለል አለበት ማለት ነው ሌላኛው አንድ ሪሰርች ጉድ ለመባል ነው መደረግ ያለበት የውሳኔ ሐሳብ ላይ ነው ወይም ደግሞ ኮንክሉዥን ላይ ነው ሶስ ኮንክሉዥን ሹድ ቢ ኮንፋይንድ ቱ ጀስቲፋይድ ባይ ዘ ዳታ ኦፍ ዘ ሪሰርች ነው ኮንክሉዥኑ ዳታውን መሰረት አድርጎ መሰረት አለበት ወይም ኮንክሉዥኑ በቃ ቢዝ ነገር ነው ማለት ነው ሶ እነዚህ ነገሮች ያሟላ ሪሰርች this are the criteria of the good research